መጽሐፍ ቅዱሳችን እንደሚናገር ያ ባለ ሀብት እና በጣም ባለጠጋ ነው ወጣት ነው ይለናል መጽሐፍ ቅዱስና ጌታን በጣም ወደደውና መጥቶት ቸር መምህር ሆይና በጣም ነው ይወደድና አንተ ቸር ነህ አለው እና ኢየሱስም መልሶ ካንዱ ከእግዚአብሔር በቀር ቸር የለም ለምን ነው ቸር የምትለኛለው አይ በጣም ነው ይወደድኩና ወስኛለሁ ልከተልህ ነው የዘላለም ሕይወት ላገኝ ፈልጋለሁና ንገረኝ መንገዱን አለውና ያው ታውቀዋለህ ሕጉን በደንብ አድርገህ ጠብቃለሁና አራሱን ከልጅነት ጀምሮ ሳረግ ከርም ያለው አለው በጣም ነው ይችላልው አለውና ነው እንዴ አለውና በጣም አንድ ነገር ቀረህ አለው የኔ ልትሆን ከሆነ ያመጣጠ ይፈልከው በጣም እሱን ከሆነ ሀብታም ነው እንዳልኳችሁ ባለ ጠጋ ነውና እሱን በሙሉ ሽጥና ለድሆች ሰተህ እንደማታገኘው አስበህ ከዛ በኋላ ናና ተከተለኝ አለውና ሰውየውም እጅግ ባለ ጠጋ ነበርና በጣም አዝኖ ተመለሰ ይላልና ያስመለሰው ለጌታ ያለው ጥላቻ አይደለም ያስመለሰው እና ጌታን በእውነት ስላልወደደው አይደለም ግን እኩል ማረግ ፈልጎ ነው አብሮ ማስኬድ ፈልጎ ነው እና የኔ ጌታ ደግሞ ደባል አይገባም ሰው ልብ ውስጥ እና ደባል የሚቀመጥ አይደለምና ሚተውለትን ሚናፍቅ ጌታ ነው ሚረሱለትን እና ደሃ ሊያረጋው አይደለም የኢየሱስ ፕሮግራም ሸጠ ተከተለኝ ያለው ደሃ ሆነ ና አይደለም ፖይንቱ ግን ከኔ እንደማይበልጥብህ አሳይ ነውና እኔ እንደበለጥኩ ልብ ላይ እኔ ጌታ እንደሆንኩ እኔ ንጉስ እንደሆንኩ እኔ መሪ እንደሆንኩ በቃ ይታወቅ በአደባባዩና ያስጠላል ነው ጌታ ያስጠላል እና ጌታ ያስተዋል እና ሰውየው በጣም አዘነ አልቻለም በፍጹም አልቻለም እና ይሄን ጊዜ ጌታችን የተናገረው ነገር ነበረ እና በጣም ነው ለባለ ጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ በጣም ግመል ምናምን አለና ተደነቁ ይላል መጽሐፍ ቅዱስና ይሄ ታዲያ እንዴ ሊሆን ነው ምናምን አሉ ደቀ መዛሙርትና አይ ለሰው ማይቻል ለእግዚአብሔር ይቻላል ካላቸው በኋላ ጴጥሮስ የሆነ ነገር ከነከነው የሆነ ነገር ውስጡን እንትና ጌታ ሆይ ቆይ እኛ ግን እኮ ሁሉን ጥለን ተከተልናለውና ምንድነው የምናገኘው አሉት ሃሌሉያ እና በዚህ ምድር 100 እጥፍ አላቸው እና ስለኔ ወንድም የተወ እህቶቹን የተወ እና ማአት ነው ሚተው እና ስለ አንዱ ነው ግን ማአት ሚተው እና አንዱ እልፍ ስለሆነ ነው አንዱ በጣም ብዙ ነውና ሚተውለት ከወንድም ይበልጣል ከእህት ይበልጣል ከእናት ይበልጣል ከቤት ይበልጣል ከብቶች ንብረቶች አንዱ እኮ ነው አንድ ነው እኮ አንድ ያስጠላል አንድ እናት ያስጠላል አንዱ ኢየሱስ እናት ያስጠላል አንዱ ኢየሱስ እህት ያስጠላል አንዱ ቤት ያስጠላል ሁሉንም መርገፍ አድርጎ እኔ ብቻ ሚል ጌታ እኔ ብቻ እዚህ ልብ ላይ እኔ ብቻ እዚህ ቤት ላይ እኔ ብቻ እዚህ ህይወት ላይ እኔ ብቻና ያስታውቃል ኢየሱስ የነገሰበት ህይወት በቃ በደንብ ነው የሚያስተው ከሩቅ ይታወቃናል እህት የሌለበት ልብ ያስታውቃል ወንድም የሌለበት ልብ ያስታውቃል እና ከብቶች ንብረት ሀብት የዚህ ዓለም ባለጠግነት የሌለበት ልብ ያስታውቃል ኢየሱስ አለበት ይባላል ኢየሱስ ብቻ ጌታ ነው ይባላልና እንደዚህ ያላችሁ በሰማይ ደግሞ የዘላለም ህይወት ማለት ማይቆጠር አመት አይደለም የዘላለም ህይወት ማለት ፀሐይ ምናምን ራሱ ነው ኢየሱስ ራሱ ነው ህይወት የዘላለም እዛም እኔ ነኝ እዚህም እኔ ነኝ አላቸውና ይሄው እኔን ብሎ የተወ እዛም እና ያስጥለን ይያልን ነው ጌታን ብሎናል አስጥላለሁ ብሎናል ብዙ ነገር አራክፎልን እሱ ብቻውን ይሞላዋልና ቦታውን ይዟል እና የከብት ቦታ እናስቀምጥም የወንድም የእህት የሀብት የባለጠግነት የዚያ ኖ ሁሉንም ይጠቀልለዋል ጠቅላይ ይሆናል ኢየሱስ በእኛ ህይወት ዋና በእኛ ህይወት ትልቅ ይሆናል አሹ